The world's money can't buy يميل مصحف حسابون سيجمر اندزي لال اتقباچن يالو نغروچن مايت يالچالنو اكباباچن ماهبرسباچن programmed ارغو يچانوبن يا اونت ايدلم بلو يجمران تككلنياو يهونو ريل ويلز مندنو اند امست نطبوچن انسچي اوراچوالو بتالي دمو አራተኛውና አምስተኛው በጣም ወሳኝ ስለሆኑ እስከመጨረሻ ይሄን ቪዲዮ መከታተላችሁን እንዳትረሱ። The world's money can't buy የሚል መጽሐፍ ገና ሐሳቡን ሲጀምር የአንድ ወጣት ልጅ ታሪክ ይነግራናል። አንድ የገጠርማ አካባቢ ላይ የሚኖር ልጅ ነበር። ይህ ልጅ ሁልጊዜ ይሄደ ማታ ማታ ፀሐይ ሲጠልቅ የሚያሳልፍበት ቦታ ነበር። በዛ ቦታ ላይ ሲሆን ሩቅ ላይ ያለች አንድ ተራራ ትታያለች። የተራራው ጫፍ ላይ ደግሞ አንድ ቤት አለች። እለተለት ሄዶ ይሄንን ቦታ አመሻሽ ላይ ቁጭ ብሎ እዛ ቦታ ላይ መቀመጥ ስለሚወድ ይሄንን ቦታ በጣም ማየት ይወድ ነበር። ፀሐይ ሲጠልቅ ማየት በጣም ይወድ ነበር። እንዲወድ ካደረገው ነገር አንዱ ደግሞ በዛ ተራራ ላይ ያለች ቤት ከወርቅ መስኮት መሰራቷ ሁልጊዜ የሚያስደስተው ነገር ነበር። ያደገ ሲመጣ የህይወት ህልሙ አንድ ቀን ይሄንን ቤት ሄዶ መጎብኘትና ማየት ነበር። ይሄ የላይፍ ታይም ድሪሙ አርጎ የሚያስበው ጉዳይ በየለቱ አንድ ቀን እዚህ ቦታ ሄጄ ይሄንን ቦታ ማየት አለብኝ ብሎ ከሚያየውና ከሚያስበው ከህልሙ አኮምፕሊሽ ማድረግ ከሚፈልገው አንዱ ነበር። ከዛ አደገ ትልቆ ሆነ ማቹር ሆነና ይሄንን ህልም የሚያሳካበት ጊዜ መጣ። ከዛም እቅዱን የሚያሳካበት ጊዜ ስለደረሰ እጅግ በጣም ደስተኛ በመሆን ወደዛ ተራራ አናት ላይ ይቺን ቤት ለማየት መጓዝ ጀምራል። ሰዎች አይዞ ይያሉት በርታ ይያሉት እጅግ በጣም ብዙ ቀንና ለሊት ብዙ ዋጋ በመክፈል ተጉዞ ይሄንን ህልሙን አሳካ። የተራራው አናት ላይ ደረሰና ልክ ቤቱን ሲቀርበው ቤቱ እንደተጠበቀው ከወርቅ መስኮት የተሰራ ሳይሆን አንድ የህልም አከማቻ ያረጀ የተዘነጣጠቀ እና ለጥቀም እንኳን የማይል ቤት ነበር። ታዲያ በዛ ከተማ ላይ ቁጭ ብሎ ሲመለከት ይሄንን ቤት ከወርቅ መስኮት የተሰራ ሲያስመስል የነበረው ቤቱ መስኮት ነበረውና መስኮቱ ላይ ግላስ ነበር። ያ ግላስ ፀሐይ በመታው ቁጥር ያንጸባረቀ የወርቅ መስኮት ያለው ቤት ያስመስል ነበር። ሮቢን ሻርማ እንደዚህ ይለናል፣ በላይፋችን ሰዎች ትደርሳላችሁ እዚህ ቦታ ብለውን የነገሩን ነገር ትልቅ ውሸት ሆኖ እንዳናገኘው ልክ እንደዚህ ወጣት ገና ካሁኑ ማድረግ ያለብን ምንድነው? ስለዚህ አንደርስታንድ ማድረግ አለብን። Like at the end of our lifetime የሆነ አንደርስታንድ የምናደርገው ነገር ለካ እንደዚህ ነበር እንደዛ ባረክ ጥሩ ነበር ምንለው ነገር ሳይኖር ከወዲው አንደርስታንድ ማድረግ ያለብን ሪሊ የሆነ ዌልዝ ኦኬ ሪሊ የሆነ ሀብት ምንድነው? ሰዎች ስለ ገንዘብ ብቻ እየነገሩን አድገናል። ሀብትን ሊትራሊ በቀጥተኛው መንገድ ሀብትን ከገንዘብ ጋር ብቻ እያገናኙ አድገናል። ይሄ ደግሞ how much በአካባቢያችን በቤተሰቦቻችን ሊሆን ይችላል በተለያዩ በስኩል ሌቭሎቻችን ፕሮግራምድ ተደርገን የተደረገው ነገር ልክ እንዳልሆነ ይነግራናል። ህይወትህን ኖረ እድሜህን ከጨረስክ በኋላ የእድሜ ማገባደጃ ላይ ስትደርስ እነዚህን ነገሮች ማድረግ ነበረብኝ ለካስ እውነተኛው ነገር ይሄ ነው ከመትል አሁን ይሄንን መስማት አለብን። ትክክለኛው ዌልዝ ምንድነው? አበባን ለማየት ሩቅ ምስራቅ ድረስ ይሄዳል። ነገር ግን ግቢያቸው ውስጥ አበባን በመትከል የሚገኘውን ደስታ ማጣጣም አልቻሉም ይለናል። By any means ቁስ ትክክለኛ satisfaction ሊሰጥ አይችልም። የትኛውንም የሚያዙ እጅግ በጣም ሌክዠሪ የሆነ መኪናን በሉ እጅግ በጣም ትልቅ በሆነ ቤትም ውስጥ ኑሩ ልክ ሲደርሱበት ይቀላል። you see በጣም ብዙ ሰዎችን እናቃለን እንደዚህ አይነት ነገሮች በቂ የሚባል ቁስ ያላቸው ግን በላይፋቸው ደስተኛ ያሉ ሰዎች እንዳሉ በደንብ እናቃለን። እኔ ወንደሰን ሳሙኤል ባላለሁ ሰልፍ ኢምፕሩቭመንት ላይ ነው የምሰራው። በጣም ከመወደው ነገር አንዱ ስለሆነ እኔ ፓሽን ስለሆነ በደንብ አርጌ በዚህ ጉዳይ ላይ ነው የምሰራው ማለት ነው። ሶ ለዚህ ቻናል አዲስ ሆናችሁ ሰብስክራይብ ማድረጋችሁን በፍጹም እንዳትረሱ። ላይክ ማድረጋችሁን ምክንያቱም ላይክ ስታደርጉ ሐሳቡ በጣም ብዙ ቦታ ስለሚደርስ ማለት ነው። የመጀመሪያው ነገር ራሴን ኢምፕሩቭ ለማድረግ የማስበው ስኬት ላይ ለመድረስ ወሻል አይዱ ገንዘብ ሊያመጣው የማይችለው ሰዎች ሊያመጡት የማይችሉት እኔ ጋር ያለ ላድግበት የሚችለው ሀብት ምንድነው? የመጀመሪያው እድገት ይባላል ወይንም ግሮዝ ይባላል። አንድ ሩሚ የተባለ ሰው እንደዚህ ይለናል። The wealth
within you is your essence. Your essence is your kingdom. Milana. ውስጥህ ያለው ሀብት ማንነትህ ነው። ማንነትህ ደግሞ ግዛትህ ነው ይላል። ማንኛውም ሰው ውጪውን ከመቀየሩ በፊት መጀመሪያ ራሱን ነው መቀየር ያለበት። I confidently tell you this. አስተዳደጋችን ሊሆን ይችላል፣ አካሄዳችን ሊሆን ይችላል። አሁን ትልቅ ሆነን በኋላ እንጂ ከልጅነታችን ጀምሮ ራስ ላይ ኢንቨስት ማድረግ ምን ማለት እንደሆነ በደንብ ተደርጎ አልተነገረን። ለዛም ነው ካደግን ትልቅ ሆነን በኋላ ወደ ውጭ ማየት የጀመርነው። ኦኬ ውጭ ላይ ኢንቨስት ማድረግ እንፈልጋለን ግን ውስጣችን ላይ ምንም ነገር የለም። ራስ ላይ ኢንቨስት ማድረግ እጅግ በጣም ትልቅ ነገር ነው። ገንዘብ ሊገዛው የማይችለው ጉዳይ ነው። የራስ እድገት ትክክለኛው ሀብት ነው፣ ዌልዝ ነው፣ በምንም ልታመጣው የማትችለው። ስለዚህ ምንድን ነው ማድረግ የምትፈልገው? ምንድን ነው መሆን የምትፈልገው? ራስን ኢምፕሩቭ ለማድረግ ትፈልጋለህ? ሪሊ እንደዛ ከሆነ አሁን ቁጭ በለና ሁሉንም ነገር ተውና ሰልፍ ኢምፕሩቭመንት ላይ አስብ። ጊዜ ውሰድ። ራስ ላይ በደንብ አድርገህ ኢንቨስት አድርግ። እንዲወጣ የምትፈልገው ነገር ምንድን ነው? ምክንያቱም ውጪውን መቀየር የሚችለው ውስጥ ነው እንጂ ውጪው ውስጥህን በፍጹም ሊቀይር አይችልም። ማህተማ ጋንዲ እንደዚህ ይለናል፣ The only devil in the world are the ones who round inside us ይለናል። ሐሳቡ ምን መሰላችሁ? አንድ ሰው ውስጡ ያለውን ትግል ማሸነፍ ከቻለ ውጪ ያለውን ማሸነፍ በፍጹም አይከብደውም። ለምን ይመስላችኋል በጣም ብዙ ሰዎች በሐሳብ የሚወዛገቡት? ምን ማድረግ እንዳለባቸው እንኳን ግራ የተጋቡ there are a lot of people ምክንያቱም ውስጡን ስላላሸነፈ። በነገራችን ላይ ትልቁ ቪክቶሪ ውስጥህን ራስህን ማሸነፍ። ራስህን ስታሸንፍ ውጪውን ማሸነፍ ስለምትችል። ይሄ ደግሞ የዚች ዓለም ፕሪንሲፕል ነው። ስለ ግሮውስ እናነሳ የማነሳላችሁ አንድ አምስት ነጥቦችን። የመጀመሪያው respect your greatness ወይንም ትልቅነትህን ራስህን ማክበር ጀምር። ምን ማለት ነው? አካባቢያችን አይታችሁ እንደሆነ የሆነ ነገር ከሰራ በኋላ እኔ እንደዚህ አረጋለሁ ወይንም እኔ እንደዚህ ነኝ። ኦኬ ውሸት የሆነውን አይደለም ሪሊ ሆነውን ራሳችሁን እኔ እንደዚህ ነኝ ብላችሁ እንድትናገሩ በፍጹም አያደፋፍሩ አይደለ? እንዲሁም ብዙ አይነት ተረት ተረቶች አሉ። ምን ስለ ራስህ ያወራል ምናምን ያልሆነው ውሸት አትናገር። ሪሊ የሆንኩ መናገርን አትፍራ። አንድ ሁለተኛው ነገር ደግሞ በዚህ ውስጥ ራስን አፕሪሼት ከማድረግ ጋር በተገናኘ ዶንት ፎርጌት ለራስህ ማጨብጨብህን መርሳት የለብህም። እስካሁን ተጉዘ ለመጣህበት እስካሁን አቺቭ ላደረከው ነገር ራስህን አፕሪሼት ማድረግን በፍጹም እንዳትረሳ። አንተ ሪስፔክት ያላደረከው ነገር ሰዎች ሪስፔክት እንዲያደርጉ how do you expect that? እጅግ በጣም ጥሩ ስትራቴጂ ወይንም የምትፈልገውን አይነት ዓለም ለመስራት ጥሩ ስትራቴጂ የሚባለው ራስን መጀመሪያ መስራት። ሁለተኛው let the outer change follows the inner change law። ምንም ነገር በነገራችን ማናቸውንም ሰዎች ተጽኖ ፈጥሯል የምትሉትን really life አቸውን or ህልማቸውን እየኖሩ ነው የምትሏቸውን ሰዎች ተመልከቱ። ከውስጥ የወጣ ነው ውጪውን የለወጠው እንጂ ከውጭ የመጣ ውስጥን ለውጦ አያውቅ። አንድ ምሳሌ ልንገራችሁ። አንድ አባት ነበርና ቁጭ ብሎ ጋዜጣ ያነባል። ጋዜጣ በሚያነብበት ጊዜ አጠገቡ የሱ ልጅ ነበርና አባቴ ና እንጫወት ይሏል። አባቱ አሁንም ጋዜጣውን ማንበብ ትኩረት አድርጎ ይቀጥላል። ኳስ ይዞ ነበር ያ ልጅና አባቴ ባክህን ናና እንጫወት አሁንም ብሎ ያወራል። ከዛ ትኩረት አልሰጠውም። ለሶስተኛ ጊዜ እንጫወት እንጂ ብሎ ይጠይቋል። ከዛ ያ አባቴ እናደድና ከሚያነበው ጋዜጣ ላይ ከመሃል ላይ የዓለም ካርታ ነበር ያንን ቀዶ ያወጣና ከዛ you know into many pieces ከቆራረጠው በኋላ ልጁ እጅ ላይ ያስጨብጥና ሂድ ይሄንን መልሴ ይሄንን ካርታ ገጥመ በትክክል ይዘና ይሏል። ከዛ አባቲው ማንበብ ይቀጥላል። ከትንሽ ደቂቃዎች በኋላ ይለች በሚገባ የዓለም ካርታ ገጣጥሞ በሚያስደንቅ ሁኔታ ይዞለት ይመጣል። ከዛ ተደነቀ አባቱ እንዴት ልታደርገው ቻልክ ብሎ ይጠይቃል። ማለት ልጁ መልሱ አባቴ በጣም ቀላል ነበር ይለኔ ካርታውን መገጣጠም። ምክንያቱም ምን መሰላለው ከካርታው በስተጀርባ የሰው ምስል ነበር። ስለዚህ ያንን የሰው ምስል ገጣጥም ይሳመጣ የዓለም ካርታ በትክክል መጣ ይላል። በጣም ትልቅ ምሳሌ ነው። እናንተ የምትፈልጉትን ዓለም ለማምጣት መጀመሪያ ሪል የሆነውን ፒክቸራችሁን ነው መስራት ያለባችሁ። ሶ የራስን ፒክቸር በትክክል ሰርተህ ሳታመጣ እንዴት ነው የምትፈልገውን ዓለም እንዲመጣ ልታረግ የምትችለው? ሶ ዚስ ኢዝ በጣም አስፈላጊ ነገር። ስለዚህ መጀመሪያ ቆም ብለህ አስብ።
take time ለራስ ጊዜ ስጥ ኦኬ ሁሉም ነገር ጊዜ ከመስጠት ስለሚመጣ ማለት ነው of course there are challenges ከተለያዩ አቅጣጫም ይመጣ there are sounds እነዛን አሸንፈ ራስን ነው it's በጣም ትልቅ ነገር ሶስተኛው ነገር አንዳንድ ጊዜ ልትወድቅ ትችላለህ it's okay by the way it's okay to be sloppy you know የተለያዩ ትምህርት ቤቶች ላይ you have to be perfect በሚል አይተናል በጣም busy መሆን አለብህ ምናምን የሚባሉ ነገሮችን አይተናል what about being human being ሰው ስለመሆንስ አንዳንዴ ኖርማሊ ወድለት ኖር ትችላለህ አንዳንዴ ያሰብከው ነገር ጋር ሳትደርስ ቀርተህ ሊሆን ይችላል sometimes ደግሞ በጣም በብዙ ፍጥነት ሱፐር የሆኑ አቺቭመንቶችን አሳክተህ ሊሆን ይችላል መውደቅ ወደ ኋላ ማለት መንሸራተት የመጀመሪያው ሰው መሆንን ነው የሚያሳየው እንዲሁም እዛ ላይ ቆም ብለህ ጊዜ ወስደህ አስበህበት መስፈንጠሪያ ነው የሚሆነው ራሳችንን ማየት ያለብን ልክ እንደ ተጠራቢ ድንጋይ ነው ድንጋይ you see ቅርጽ አልባ የሆነው ተጠርቦ በደም ተስተካክሎ የማዕዘን ራስ አይደለም የሆነው ለማዕዘንነት ይጠቀሙታል መሰረትን ቢልድ ያደርጋል ስለዚህ አንተ የምትሰራ ነው እንጂ ተሰርተ ያለክ ወይንም ያለቀል አይደለህም አይደለሽም ሰውጭ ኤክስፔክት ከመያረጉ ነገር የጉደልክ ልትመስል ትችላለህ ኢትስ ኦኬ ሰውነ ስለዚህ ፍቅር ለራስ አንዳንድ ጊዜ መውደቀ ኢትስ ኦኬ ሰው መሆንን ነው የሚያሳየው እንጂ አንተ ስተት ወይንም የስተት ውጤት መሆንን በፍጹም አያሳየው አራተኛው the best way to start is start ማድረግ ለመጀመር ከመጀመር ውጪ ምንም አይነት መፍትሄ የለም ብዙ ሰዎች ፕሮክራስቲኔት ያደርጋሉ ኦኬ ነገን እንላለን ነገ ጊዜ አለኝ እንላለን ለፍሬንዶቻችን ምን ሰጠው ብዙ ጊዜ አለ ለተለያዩ ነገሮች ጊዜም ይሄን ያክል የማያስፈልጋቸው ግን ጊዜ ምን ሰጣቸው በጣም ብዙ ነገሮች አሉ ያንንም በመቀነስ ምንድነው ማድረግ የምትፈልገው ኦኬ ለምሳሌ መጻፍ ነው የምትፈልገው ዛሬ አንድ ፔጅ መጻፍ መጀመር አለበት ዛሬ አንድ ፔጅ ጻፍከው በአመት ውስጥ 365 ገጽ ያለው መጽሐፍ መሆን ይችላል ምንድነው ማድረግ የምትፈልገው ዛሬ ቢግን ማድረግ አለብህ ኮንቴንት ክሬት ማድረግ ነው የምትፈልገው ዛሬ ቪዲዮ መቅረጽ ጀምር ሐሳብን ጆት ዳውን አርግ አስቀምጥ ፕሮክራስቲኔት አታድርግ ነገ ያንተ አይደለም ትናንትና ትውስታ ነው ነገ ደግሞ ተስፋ ነው እንድትኖር የተሰጠ ዛሬ ነው መስራት የምትችለው ደግሞ ዛሬ ነው ስለዚህ ዛሬ ላይ ምን እያደረግክ ነው ጆት ዳውን ዩር አይዲያስ content creator ባለ ነገር ጀምር ስልክን ተጠቅመ ቪዲዮ ሹት አርግ ለጥቂት ሰዎች ይدرس ችግር የለም ለሶስት ለአራት ሰው ለምን አይደርስም ሐሳብን መልቀቅ ጀምር continuity ኑር consistency ኑር አንድ አባባል አለ ይሁላችሁ consistency is the mother of the mastery ይባላል አንድ ነገር ማስተር ለማድረግ consistency እጅግ በጣም ወሳኝ ነገር don't forget consistently ማድረግ የምትፈልገው አርግ ያ ደግሞ consistency discipline ይባላል አምስተኛውና በጣም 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 ወሳኙ ነገር ልንገራችሁ small steps result in giant gains and real ታሪክ ልንገር በግብጽ አገር የጊዛ ፒራሚድ ሁላችንም እናቀው ይሄንን ፒራሚድ ለመገንባት 20 አመት ፈጅቷል 50 ሺህ ሰዎችን አስፈልጓል እነዚህ 50 ሺህ ሰዎች ደግሞ በዚህ 20 አመት 2.5 ሚሊዮን ድንጋዮችን ደርድረው I think la 3000 አመታት ያክል የኢፊል ታወር እስኪመጣ ድረስ ለ3000 አመታት ያክል በግብጽ ከተማ ረጅም የሚባልና ብዙ ሰዎች እየሄዱ የሚጎበኙትን ቢልድ ማድረግ ችለዋል ስለ ፒራሚድ ዋርልም ላወራላችሁ ይፈልኩት ግን ትናንሽ ድንጋዮች እንዴት ለ3000 አመት ሊቆይ የሚችል በከተማው ውስጥ ረጅም ይሆነን ፒራሚድ ቢልድ እንዴት እንዳደረገ ለነግራችሁ ፈልጌ ነው ትናንሽ ስቴፖችን አትናቋቸው ጀምሩ የመቶ እርምጃ ጅማሬው አንድ እርምጃ እንደሆነ ትናንሽ ስቴፖችን በጭራሽ አትናቅ ከዚህ ጋር አገናኝቼ ላወራ የምፈልገው ያንተን አቺቭመንት በፍጹም ከሪዛልት ጋር አታገናኝ ከምን ጋር መሰለህ ማገናኘት ያለብህ how much invest አድርጋለሁ ኦኬ how much deep ይሆኑ ትናንሽ ስቴፖችን ሄጃለሁ በሚለው evaluate አርግ so ስኬትን በመታመጣው ውጤት አትለካ ባይሆን ምን ያክል ጥቃቅን ስቴፖችን ተጉሻለሁ ምን ያክል ጥልቀት አላቸው እነዚህ ጥቃቅን small steps በሚለው ስኬትን መለካት ጀምር አንድ የስኮቲሽ ኖቭሊስት ሮበርት ሌውስ የተባለ እንደዚህ ብሏል don't judge each day by the harvest you reap but the seeds you plant ይላል ስኬትህን በመትሰበስበው አጭደ በመትሰበስበው ነገር አትለካ ይልቅ ምን ያክል ዘር ዘርቻለሁ ብለህ ለካ ይላል የትኛውም ዘር መሬት ላይ ተዘርቶ there is and hidden የሆነ process አለ ኦኬ በነገራችን ላይ
growth is sometimes invisible. I tell you. And friend, marit like a kabarachut, majamaria, ye edgatu process, germination, madam soyayo. Kalek abohala, yadgina, jigbetam, rechim, telek zaf monichla. You see, the same is true. Anta grows like it's hidden, zanagarle bedembisra. Selezi, sekete, achievement, hulkizis leka, maniakal zarichal, okay? Maniak, how much seeds do I plant it? How much results are you going to get? You can't go many steps. So, let's share this video. Please subscribe and subscribe. I'm going to share this video with you. I'm Samuel Palalo. I'm the Heaven Show founder. Welcome to the Heaven Show.